ሁላችሁ ብሩክታይስ ነኝ ክሪሚ ክሪን እንደተለመደው በሳምንታዊ የዩቲዩብ ቻናሌ ብቅ ብያለሁ። ዛሬ ይዤላችሁ የመጣሁት ስለ አዮኒየም አብሮኒየም የሚለው ፕላንት ነው። እንደምታውቁት በጣም ኮመን የሆነ ፕላንት ነው፣ በየቦታው የሚታይ ወደ 35 አይነት ታይፕ ያለው ፕላንት ነው። እንዲሁም ደግሞ ሃይብሪድ እየተደረጉ ከተለያየ አትክልት ጋር በጣም የተተከሉ ሃይብሪድ የተደረጉ ፕላንቶች ናቸው። እንግዲህ ከብዙ ሀገር የተደባለቁ አትክልቶች ስለሆኑ፣ ነገር ግን እኛም ሀገር ሳውዝ አውስትራሊያ አካባቢ አለ። ውስጥ በመሬት ላይ መትከል ይቻላል፣ በትልቅ ፖት መትከል ይቻላል፣ እንዲሁም ደግሞ በትንሽ ፖት ብንተክለው የሚበቅል ፕላንት ነው። አፈር ታይፕ መሆን ያለበት የካክተስና የሰቅላንት ነው። እንዲሁም አሸዋ ላይ ድንጋይ ላይ ብታስቀምጡት በጣም ሎ ሜንተናንስ የሆነ ፕላንት ነው። ብዙን ጊዜ ፓርክ ውስጥ ከተለያዩ ሰክላንት ታይፖች ጋር ተተክሎ ልዩ የሆነ ውበት ይሰጣል። ፀሐይ ደግሞ ፀሐይ ባህሪው ፀሐይ ይወዳል። ሼድም ላይ ሰንላይት ላይም ብናደርገው የሚበቅል ፕላንት ነው። ግን በጣም ፀሐይ ላይ ሲቆይ ሰንበርን ይወስዳል። ሰንበርን ሲወስድ ከለሩን የሚቀይር ፕላንት ነው። ዊንተር ደግሞ ሲመጣ ይሄ የምታዩት በሙሉ ተቀይሮ ወደ አረንጓዴነት ይለወጣል። ከሲዝን ጋር ከለሩን የሚቀይር ፕላንት ነው። ላይ የፖት ተክያለሁ። በትልቅ ፖት ከተክል ነው ፖት አይበቃውም። በጣም ከፖት በላይ የሚያድግ ፕላንት ነው። ቅርንጫፎቹ እየተባዙ ነው የሚሄዱት። ራሱን በራሱ የሚያባዛ አትክልት ነው። እዚች ጋር እንደምታዩት በጣም ትንሽ ሆናት። በትንሽ ፖት ከተከል ነው በጣም ትንሽ ነው የሚሆነው። እንዲሁም ደግሞ በትልቅ ፖት ከተተከለ ትልቅ ነው የሚሆነው። በጣም ከተለያዩ አትክልቶች ጋር እንዲህ በመደባለቅ ሰክላንት አሬንጅመንታችሁን ፖታችሁን ማሳመር ትችላላችሁ። አዮኒየም አበባ አለው። ይሄ አበባው ነው፣ ቢጫ አበባ ነው የሚሰጠን። ሁለቱም አንድ አይነት አበባ ነው የሚሰጡት። ደግሞ ማሳያችሁ እንዴት ፓርክ ላይ እንደተተከለ ከተለያየ አትክልት ጋር እንዴት እንደሚተከል አሳያችኋለሁ። ትልልቅ ፓርኮች ውስጥም እንደዚህ ይተከላል። በጣም ነው የሚያሳምረው። ቫራይቲ ነው የሚሆነው። በርገንዲ በአረንጓዴ ነው ይሄኛው። በጣም ቆንጆ ነው። በጣም የሚሳብ ትልቅ ዛፍ የሚሆን ነው። በትንሽ ፖት ስናደርገው ትንሽዬ ፖት ትሆናለች። መንገድ ላይ ደግሞ መሬት ላይ ከተከልነው ደግሞ በጣም የሚያምር ትልቅ በርገንዲ። ፀሐይ ደግሞ በጣም ሲመታው በጣም ጥቁር ነበረ። አሁን ፀሐይ ስለታ ፈካ እያለ ወደ አረንጓዴነት የተቀየረ እንደምታዩት። ክረምት ላይ ደግሞ ሞር አረንጓዴ ነው የሚሆነው። ፀሐይ በነካው መጠን ወደ በርገንዲነት ይቀየራል። በጣም ፀሐይ ከሆነ ደግሞ በጣም ፀሐይ ከሆነ ጥቁር ይሆናል። የሲዝኑ የሚቀያየር ፕላንት ነው አዮኒየም። ግቢ ያላችሁ ሰዎች ግቢያችሁ ዘመድታል ወይንም ደግሞ ፍላት ላይ ብትኖሩ ትንሽ የባክያርድ ያላችሁ በፖት ላይ በመትከል ይህን የመሰለ ከለር የሆነ አትክልት እንጆይ ታደርጉታላችሁ ማለት ነው። እንደምታዩት ነው። ማሳያችሁ እንዴት አጥር ዳር ተተክሎ የግቢን እንዴት እንደሚያሳምር የቀረጽኩትን ቪዲዮ ነው ማሳያችሁ።
ላይ ሆኖ ነው በጣም ነው የሚያምረው ውስጡ አረንጓዴ ዳርዳሩ ፀሐይ በጣም እየጠገበ ዳርዳሩ ለምታዩት ነው አዮኒየም አሁን ደግሞ እንዴት አድርገን እንደምናባዛ ፕሮፒጌት እንደምናደርግ ነው ማሳያችሁ ያው በጣም እንደነገርኳችሁ በጣም ሎ ሜንተናንስ ስለሆነ ማንኛውም አፈር ካገኘ መሬት ላይ እንኳን አፍ ወድቆ አፈር ካገኘ በዛው የሚበቅል አትክልት ነው ስለዚህ የካክተስና የሰክላንት አፈር ቢሆን ይመረጣል እንዲሁም አሸዋም የተቀላቀለ ማንኛውም አፈር ማንኛውም አፈር ላይ ቢተከል የሚበቅል ፕላንት ነው ለዛሬ ያዘጋጀሁት ፖት ይሄ ነው ፖቱ ይሄን ይመስላል እንዲሁም ደግሞ የምንቆርጠው ከቲንግ ነው ጥግ ላይ በማድረግ እንደዚህ ቆርጠን ይቻላል ነገር ግን ሰክላንት የሆኑ ፕላንቶች የቆረጥናቸው ቀን አንተክላቸውም ምክንያቱም እርጥበቱ መድረቅ አለበት ስለዚህ ቢያንስ አንድ ሳምንት ብንቆይ መልካም ነው ላስት ዊክ የቆረጥኳቸው ፕላንቶች አሉ ከሱ ጋር አንድ ላይ በማድረግ አቆየዋለሁ ከአንድ ሳምንት በኋላ ተክለዋለሁ ምክንያቱም መድረቅ ይፈልጋሉ ሰክላንቶች ወዲያው እንደቆረጥን አንተክላቸው ንፋስ ይፈልጋሉ ውጤታማ የሆነ ጥሩ ፕላንት ለማግኘት ቆርጠን ስትሬታዊ አንተክለ አትሊስት ለአንድ ሳምንት እንቆያለን ይህንን ይመስላል ዛሬ ይዤላችሁ የመጣሁት አዮኒየም አርቦሪየም ይህንን ይመስላል በሚቀጥለው ሳምንት በሌላ ፕላንት እስከምንገናኝ ሰላም ሆኖ ብሩክታይት ነኝ ከሚሚግሪን ቻናሌን ቤተሰባ